Like Arguy, Felic Gono. And Dibro, I didn't find a game issue with Dibra session. Hello, Salam no? Salam no, any English man level? You can't tell me that Tasas Chi or so, Motor Card will care about Cotton Melusuli. We shall the Fasil and Angel must match at a signing name. Shut up, so it's Catala Wusso. Check out a little. I'm going to go to the house. አትበል አንተ ዝም ብለህ አዳምጥ። ስለዚህ አሁን ሁላችሁም ትኩረታችሁን ሰብስባችሁ እኔን ፎሎ አድርጉኝ ማለት ተከታተሉኝ። እዚህ ጋር አስተማሪው በዛ የራሱን ፎሎወር ያሳድጋል። ሁላችሁም ፎሎ አድርጉት። አንተኛው ምንድነው የሚያስቀ? አረ ቲቸር አንተም ፎሎ ባክ አድርገና ማለት ጥያቄ ስንጠይቅ መልስልን ባላያ ተለፍ። ነገር ያለው ብዙ አታውራ ጥያቄ ካለ ኢንቦክስ አድርግልኝ። እንግዲህ የዛሬውን ትምህርት አጠር አድርገን ያዘጋጀሁላችሁ ሙሉን የምትፈልጉት ከሆነ ዩቲዩብ ላይ ማለት ላይብረሪ ያለ ሄዳችሁ ማንበብ ትችላላችሁ። አንተ ጥግ ላይ የተቀመጥከው ልጅ ምንድነው ዝም ብለህ የምትገለፍተው? እኔ ብዙ ጊዜ አይቻለሁ አትከታተለኝ መስክሮል ነው የምታደርገኝ። አረ ቲቸር እኔ የምታስተምረው ሁሉ ከቲክቶክ ጋር እየተደባለቀብኝ ምንም አይገባኝም። ዝም በል አንተ። ይኸው ለመጨረሻ ጊዜ ዋርኒንግ ሰጠው። ከዚህ በኋላ አይካልክ ብሎክ ነው የማደርገው። እንዴ ቲቸር እኔ ምን አረኩ? ዝም በል እባክህ። እንደውም ዛሬ አላስተምርም ቻሌንጅ ነው የምሰጣችሁ። ምን ማለት ነው ቲቸር? አሳይመንት ሰጣችኋለሁ። ከዛ በፊት ግን ሁላችሁም ወረቀት አውጡና ስለ መማር ማስተማሩ ያላችሁን ኮሜንት ጻፉልኝ። ብዙ ላይክ ያገኘውን ኮሜንት በመድኃኒዓለም ምን ነው? እንዴ ቲቸር በቃ ወይ እኛን ወይ ቲክቶክህን ምረጥ። ያው ቲክቶክ ነው። አንተ ምን አባታ አረግልኛል? አው አላገባሽ ማን እና ማስታወቂያው ለምን ያልፍሻል? ሰዎች እኮ ከፍለው ከፍለው ነው ወጣ 5500 ዶላር እንክፈልና ለሁለት ደቂቃ አስተዋውቀን ይያሉኝ። እና አንቺ ነፃ ሚዲያ ስታገይ ለምን አትነሽ? እድሜሽ ስንት ነው? 27 እርሶ አራባስማ እኔ እኮ በ21 አመቴ ነው ያገባው ማይ ፍሬንድ። በይ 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 አፋጥኝ። አይ ባካውን አላገባም ይቅርብኝ ለሰኝ ሞጣ። በይ እንግዲህ በ48 አመትሽ ይመጣልሻል። ታችም ያለው ነገር ውሸት ነው እንደው እንዳይባል አይተነዋል። በዳሰሳ እንግዲህ ቦይ ፍሬንዱ ነው የሚያውቀው እኛ እናውቀው እኛ ባለ ትዳሮች ነው። ስለዚህ ብረታ ብረት ኢዱላብን ማናገር ትችላላችሁ። ኢዱላብ ትባላለች። ሺ ኢዝ ሶ ላቭሊ ገርል She's so beautiful. She have a beautiful lip. Oh!
አንቺ ልጅ አስቤዛ ልቆብሻል መሰለኝ። አይ አሁንስ በጣም በዛ። አንቺ ነገር በብኪኒ ካልመጣ ይገባሽም እንዴ? ማለት ቆይ ዘይት የምታይቀው የሚበላውን ብቻ ነው? የመኪና ዘይትም አለ። እንከፍ ውስጥሽ ያለው ዘይት እስከዛሬ ተቀይሮ ባለማወቁ እንጉልፋቶ ሊሰራ ነው። አንቺ እዚህ ቁጭ ብለሽ ስለ መኪና ዘይት ታወሪያለሽ። አቤት አቤት አቤት፣ ያንቺ ልጅ እውቀት ሶቅራጠስን ያስድቃል። አይሻለሽም ጲላጦስን? እርስያ ስለማዴ ነው። አይኔን አታስቂዋለሽ ሴትዮ። ሄሎ፣ ጤና ይስጥልኝ። ይስጥልኝ፣ ከጣቢያ ነበር የምንደውለው። አምላኪ ከጤና ጣቢያ ነው በለኝ። ሄሎ፣ አይሰማም? ሄሎ ሄሎ፣ ከፖሊስ ጣቢያ ነው የምንደውለው። ምን ነው? በሰላም አንተ እያለ ምን ሰላም አለ? ምን ማለት ነው? የታባ ታቀኛለ? ምን አልክ አንተ? ማለቴ የታባ ታቀሃለሁ? ፖሊስዬ፣ የታቀሃለሁ? ተው እንጂ ደንበኛችን። ደንበኛችን? ምን አይነት አሽሙር ነው? እኔ ነኝ እናንተ ደንበኛ? ይኸውልህ፣ ወይዘሮ አስካለች ለ15ኛ ጊዜ ቀርባ ሰርቆኛል ብላ መልክታለች። ምን ቀርቧን የሰረኩት? ቆይ ለምንድን ነው ግን እቺ ሴትዮ ማትፋታኝ? ዝም በል ቦርኮ፣ አንተ ራሱ በእሷ ላይ ነው እንዴ ስፔሻላይዝ ያደረከው? ቢያንስ ሰው እንኳን አትቀየርም? ኧረ ኢንስፔክተርን ያልሰረኳትም፣ ደግሞ ዛሬ ሰንበት ነው ታውቃለህ። እኔ በሰንበት ስራ አልሰራም። ማን አባህን የሚያውቀው? አንተ ጭራሽ ተባባሪ ልታደርገኝ ነው እንዴ? እንዴ እሺ ቆይ ምንድን ነው የሰረኳት? እኔ ምን አባህ ቅላለሁ? ስትሰርቃት አማክረኛ አይደለም? ምን ሰረቀኝ ብላ ነው የመጣችሁ ታዲያ? ምን እንደማያውቅ ያደርግሃል። የወርቅ ሀብሌን ሰርቆኛል ብላለች። ናና መልስ። አቤት ውሸት! ይቺ ቀጣፊ ይገርምሃል ኢንስፔክተር፣ የብር እኮ ነው ሀብሉ። ኦኬ መስረቅህን አመንክ ማለት ነው? አይደለም፣ እኔ ምንም አውቀው ነገር የለም። ችግር የለውም፣ እሱ ስትገረፍ ይመጣልሃል። አሁን በጸባይ ትመጣለህ ወይስ አጃቢ ልላክልህ? አጃቢ ላክል ማለት ይመጣል። አዎ። ስንት አመት ነው? 20 ብላ እንዴ ወንዶች ምን ቤ መለቀሩ ምናምን ጀመራችሁ እንዴ? አያ ሰው ቢያይክ ስንት አመት ብሎ ነው የሚገምተው? ልጅ ነኝ እኔ። እኮ ሰው ሲያየኝ ቢያንስ 15 በቃ ተረጋግ 15 እሺ፣ አመሰግናለሁ። አይ ደግሞ የወንዶችን እድሜ ትገምጫለሽ? እሺ እሺ። ይሄ ልጅ ስንት አመት ይመስልሻል? እሱ ስንት ነኝ አለሽ? እሱ ገና ልጅ ነኝ ብሏል። ልጅ ነኝ ማለት እኮ ስንት? 20 20 አዎ። ትጦሳለኝ አላለ? ሰውየማ ማለት አይቀርም። 20 ምን ነው እንግዲህ እኔ አላውቅም። እሺ ልጅ ነኝ ስላለ ብቻ እኔ እንዲሁ ሳየው 34 ምናምን ይመስላል። 34 ልጅ ነኝ ስላለ። ኦኬ እሺ፣ አመንኩት። እሺ አንቺ ስንት አመት ነበርሽ? ስንቴ ነው የምጠይቀኝ አንቺ እኔን እድሜ? 17 አልኩሽ አይደል? አናዘር ዋን 17 እንዴት? እሱን ውሸታም ብለሽ አንቺ ልጅ ሸመጥቼ ነው? እሺ አመሰግናለሁ። እሺ እርስያ ስለማዴ ነው። አይኔን አታስቂዋለች ሴትዮ። ጃፍ ላይ እንደ ስጥ ሽሮ የበጋ ፀሐይ አንቃቃሽ። አሜን። ጥላሽን እንደ ዘረጋሽ ተቃጥለሽ ለመሞት ያብቃሽ። አሜን። እድሜሽን የለፋሽበት በሰከንድ ጉደል ማድጋሽ። አሜን። ምን በይ ነፍስ ይማር የሚል ለሞትሽ ዘላለም አይምጣ ደጋሽ። ከሲኦል ተፈናቀይ ወደ ከፋው ሲኦል ያንጋጋሽ። አሜን። ተርበሽ ልትጎርሽ ስትይ አልችልም ይበል መንጋጋሽ። አሜን። አሜን በሉ። አሜን። አሜን በሉ። አሜን። አቃጥላት የቀጨኔ አድባር፣ አረጋጋ ሜዳ ላይ አድርጋት ለማኝ። አሜን። ምላሷን ቁርጥ አድርገው ለሰዎች ስለምታማኝ። አሜን። አይቅናት እየለመነች እንኳን እስክትፎና ቅቅል። አሜን። ቀን ሙሉ ጊዮርጊስ ውላ ስሙንም እንዳትሸቅድ። አሜን። ግንባሬን ላባ ጠመቀኝ፣ ደከመኝ ብዙ ለፍልፌ፣ በድንገት ብንናልኩና ነቃሁኝ ከሞት እንቅልፌ። በስመ አብ በወልድ ህልም ነው ልተኛ እንቅልፍ ባክህ ብትወስደኝ ዳግም ምን አለ በእሷ ላይ ያለፈለፍኩት የቀረኝ እርግማን አለ። ውጣና ጠዋት ሁለት ሰዓት ተነስተህ ወደ ስራ ሂድ እንጂ ወይ ስራ ወይ ተማር ወይ የሆነ ነገር አድርግ። የፈለግከውን ስራ በሙያም እደ ጥበብም ስራ በይድም ከፈለግ ከፈለግ ሹፍርናም ስራ ከፈለግ ሙሩ ዋቴቨር አድርግ። ብቻ ተኝተህ እየዋልክ ነይ እስኪ የእኔ ውድ ዋናው ልጅ ብዙ ራዕዮች አሉ። እንደ ወደፊት አብረን እናድጋለን ምናምን እንዴ ራዕይ ላይ በሰላሳ የምትከፍለው ክፍያ ሲመጣ ራዕይ ልጅ ያሳድጋል። ራዕይ ያንተ ራዕይ እንደዚህ አይነት ነገር ፍቅሩ ይበልጣል ምትለው ፍቅሩ የቤት ኪራይ አይከፍልም። ግልጽ እናድርግ። ፍቅር ወሳኝ ነው፣ ግን ፍቅር ማቴሪያል አይሆንም። ፍቅር በእኔና በአንቺ ማለት ያለ ጉዳይ ነው። እኛ ተዋደን የምናቆመው ነፍስ ዘርተን እንደ ሰው የምናስኬደው ነገር ነው። እኛ ስንዋደድና ስንግባባ ያ ሃርሞኒ መጣጣም ሲፈጠር ግን መስራት አለብን፣ ማግኘት አለብን፣ ለሶሳይቲ ማበርከት አለብን። ሰው ሆነን ሰው ማገዝ ሁሉ አለብን። ቁጭ ብለን ፍቅሩ ይበልጣል ብለን ጋሽ ፍቅሩ ወይ ቤት ኪራይ ከፍል ወይ ዕቃ ይገዛ። ይሄ ከላይ የምታዩት ውሻ ከመሰላችሁ ተሳስታችኋል።
ነገር ግን በሚገርም ሁኔታ ራሱን ከሰውነት ወደ ውሻነት በፕላስቲክ ሰርጀሪ ያስቀየረ ሰው ቶኮ በሚል ስም የሚጠራው ይሄ ጃፓናዊ ራሱን ከሰውነት ወደ ውሻነት ለመቀየር 2.8 ሚሊዮን የጃፓን ገንዘብ ወይም 15700 የአሜሪካን ዶላር አውጥቷል። ይህ ሰው ወደ ውሻነት ከተቀየረ በኋላ ከሌሎች ውሾች ጋርና እሱም በመውደድ ደስተኛ ከሆኑ ሰዎች ጋር ጊዜ ለማሳለፍ ወደ ፓርክ ሄደ። እዚህ ነገር ላይ ገረመኝን አንድ ነገር ልንገራችሁ። የቶኮ የውሻ ማንነት ሌሎች ተመሳሳይ ፍላጎት ያላቸውን ሰዎች አነሳስቷል። ከዛም በበርሊን እንዲህ ባለ ሁኔታ ስብሰባ አዘጋጅተው ነበር። ልባም ሴት ማለት ረጅም ሴት ማለት አይደለም። ልባም ሴት ማለት አፍንጫዋ ቀጥ ያለ ማለት አይደለም። ልባም ሴት ማለት ጸጉር ምትነሰንስ ማለት አይደለም። ልባም ሴት ማለት በየሶሻል ሚዲያ የመጣች ፍለርት ምታረግ ማለት አይደለም። እንዳትሳሳቱ፣ ልባም ሴት ማለት ታማኝ ማለት ነው፣ ቆራጥ ማለት ነው፣ ጎበዝ ማለት ነው፣ ሃርድ ወርከር ማለት ነው፣ በባሏ ልብ የሚተማመንባት ማለት ነው፣ ስጉር የሆነ ሂድን አጀንዳ የሌላት ማለት ነው፣ ቤቷ ላይ በንጽህና ምትኖር ማለት ነው። ልባም ሴት ማለት